ጀመረ ኢትዮጵያ መከላከያ ስረትን የተዋወቀችበትን እለት ማሰብ ያስፈልጋል በታሪክ በትርክት በተቋማት ጉዳይ ላይ በጣም ትልቅ ስፍራት አለ ነጻ ሀገር የሆንነውም ነፃ ህዝቦች ነው ጠላት ሳይመጣ ቀርቶ አደለም የመጨረሻው አማራጭህና ሳትዋጋ መፈራት የምችለው ደግሞ በጣም ጠንካራ የሆነ የመከላከያ ሰራዊትን ወይም ደግሞ የጸታ ተቋማትን ስትገነባ ነው ኢትዮጵያና ኢትዮጵያዊነትን አስቀድሞ እነው ሰራዊቱ እየሰራ ያለው ኮድ በኮድ ኦፍ ኮንዳክትም ብናየው በኦፕሬሽን አቅምም ብናየው በብዙ መልኩ ሰራዊቱ ተለውጧል መከላከያ ኤሪዴ ስራ ላይ እኛ የሆነ ሰዓት ስራ ላይ ነው የወትሮ መዘጋጀት ዴ ናይት የሚሰራ ብቸኛ ኢንስቲቱሽን የሰራዊቱ ታሪክ የሚቀዳው ከአባቶቹ ነው አባቶቹ ደግሞ የትላንት ኢትዮጵያን ናቸው ጤና ስጥልን እንዴት አላችሁ ከአዲስ ዋልታ ቴሌቪዥን ሬዲዮና ዲጂታል አማራጮች ወደ እናንተ የሚደርሰው ሀሳብ ላይ መርሃ ግብራችን ጀምሯል ሀሳብ ላይ ዛሬ በልዩ መርሃ ግብር ተመልሷል የሀገር መከላከያ ስራዊትን ቀን መነሻ አድርገን ቆይታ እናደርጋለን ከመልእክት በኋላ እንመለሳለን ጤና ስጥልን ከአዲስ አልታ ቴሌቪዥን ሬዲዮ እና ዲጂታል አማራጮች ወደ እናንተ የሚደርሰው ሀሳብ ላይ መርሃ ግብራችን ጀምሯል ቆይ ሶማሊያ ወጣ ማለት ኢትዮጵያ አይደለችም ችግር ውስጥ የምትገባው የእኛን ውሃ ነው ወይ የምትዙት ና ይልል ምን ላይ ቁጭ ብለሽ ማንም ታሚ ያለሽ አይነት ነገር አሜሪካ ተመልሰናል ቀደም ብለን ለመጠቆም እንደሞክር ነው የዛሬ ቆይታችን በዋናነት በአገር መከላከያ ሰራዊት 117ኛው አመት። ቀን ላይ መነሻ ያደረገ ውይይት ነው የሚኖረን በዚህ ውይይታችን የተለያዩ ጉዳዮችን እያነሳሳን ስጢፋኖስ አበራ አኗዋር አብራና ስንታዩ ሀባት አብረናቸው ናቸው እንቆይ ይሆናል ስለምታውሱን ጊዜ እናመሰግናለን ከቴሌቪዥን ና ሬዲዮ በአሻገር በዲጂታል አማራጮች ወደ እናንተ ስለምደርስ ሀሳብ አስታይታችሁን እዛ ላይ እንታሰፍሩልን እንጠይቃለን እንዴ ናችሁ ባልደሰላ አለናለን ዛሬ እንግዲህ 117ኛው የሀገር መከላከያ ሰራዊት ቀን የተከበረ ነው የሚገኘው በፈተናዎች እየተገነባ የመጣ ሰራይት የሚል እሳቤን መነሻ አድርጎ ይከበራል እንግዲህ 117ኛው ስንል 1900ን መነሻ አድርገ ማለት ነው በ1900 ወይም ደግሞ ከ117 ዓመት በፊት ዳግማ ያጼ ሚኒሊክ የመጀመሪያውን ዘመናዊ የሚባል የሀገር መከላከያ ሰራዊት ያቋቋሙበት በዋናነትም የመከላከያ ሚኒስቴር የተቋቋመበት ሚኒስትር የተሾመበት ቀን ነው መነሻ ተደርጎ ለመከበር እየተሞከረ ያለው ከዚህ በፊት ስጢፋኖስ እንደምታስታውሰው ወደ የካቲት አካባቢ ነበር የሚከበረው በዋናነት ከተለያዩ ጉዳዮች ጋር ብዙ ክርክሮች ነበሩበት በእርግጥ የካቲት ሰባት ለመከላከያ ሰራዊት ምኑ ነው ታሪኩን ይገልጻሉ ኢትዮጵያ መከላከያ ሰራዊት ያላት የካቲት 17 ከተመረጠበት ቀን ጋር በሚዛመድ መልኩ ነው የሚሉ ክርክሮች ነበሩ ከአምና ነው እንግዲህ የተጀመረው ይሄ 116ኛውን በድምቀት 116ኛው ዓመት ለመከበር በቃ ከዛ በኋላ ነው ወደ ታሪካችን ወደ ትርክታችን ከምንም በላይ ደግሞ ትውልድ ተሻጋሪ የሆነ ተቋም ምስረታን ስናስብ መለስ ብሎ መጀመሪያ ኢትዮጵያ መከላከያ ስረትን የተዋወቀችበትን እለት ማሰብ ያስፈልጋል የሚል መነሻ ተይዞ ነው እንግዲህ ወደ መቶ ዓመታትን ወደኋላ ለመመለስ የተሞከረው ማለት ነው በዚህ ውስጥ የተለያዩ ትርጉሞች ማንሳት ይቻላል በተለይ የትውልዶችን ቀጣይነት በመንግስታት መካከል የተለያዩ የሪዮትና የሳቢዎች የታሪክ ልዩነት የትርክት ጉዳዮች የሚያጣሉንም የሚያስማሙንም ቢኖሩ ግን ደግሞ በማንደራደርባቸው ና ብሔራዊ ጥቅሞቻችን ማስከበሪያ ናቸው ብለን በምናስባቸው እንዲህ አይነት ተቋማት ላይ ደግሞ ወደኋላ መለስ ብሎ ከታሪኩ ምንጭ ይዞ ማክበሩ የተሻለ መግባባት ብሔራዊ መግባባትን ማምጣት ይቻላል ተቋማትንም ከአንድ መንግስት እድሜ ዘለልነት ማሳየት ይቻላል የሚል እሳቤን ነው የምመለከተው በዚ እውናት ነው እንዳልከው 117ኛው የሀገር መከላከያ ሰራዊት ቀን ነው ዲ ሬ ታስበ የሚገኙ በዚያ ገጣሜ ለመላው የሰራዊቱ አባላት እ ለቀኑ አደሳች ማለት ይፈልጋለ እንደምታውቀው ኢትዮጵያ አለም ላይ የተለየ ታሪክ ያላት ሀገር ነች የተለየች ሀገር የተለየች የሚያረጋት ህዝብ በህብረ ብሔራዊነቷ ባህሏ እምነቷ ታሪኳ ብቻ ሳይሆን የነጻነት ምድር መሆኗ ኢትዮጵያን ከአለም የሚለያት የነጻነት ምድር ይሁን ደግሞ ወይም ደግሞ ኢትዮጵያ የነጻነት ምድር ተብላ የምትገለጸው እኛ ኢትዮጵያውያን የነጻ ህዝቦች ተብለን የምንገለጸው ደግሞ በሌላ በምንም ምክንያት ሳይሆን ከትውልድ ትውልድ ሲተላለፍ በመጣ ጀግንነት ከትውልድ ትውልድ ሲተላለፍ በመጣ አርበኝነት ነው ነጻ ሀገር የሆንነውም ነጻ ህዝቦች የሆንነውም ጠላት ሳይመጣ ቀርቶ አይደለም ከጥንት እስከ ጠላቶች ወይ አባይን ምንፈልገው ወይ ደግሞ ቀይ ባህርን ከዛ መግፋትን መነሻ አድርገው ኢትዮጵያን በተለያየ አጋጣሚዎች ጦርነት ከፍተዋል ኦቶማኖች ከሞኩራ ቃሉ ግብፅ እስማኤል ፓሻን ጭምርን በተደጋጋሚ በጉራ በጉንደት የነበሩትን ልናስታውስ እንችላለን ማህዲስቶች ልናስታውስ ልናነሳ እንችላለን በመተማ ከዛ በኋላም የተስፋፊ ዚያድ ባሬን እንቅስቃሴ ልናስታውስ እንችላለን በኋላም የኤርትራ ውረራንም ልናስታውስ እንችላለን በብዙ አጋጣሚዎች ኢትዮጵያ ተፈትናለች ኢትዮጵያ የተፈተነችው ያንን ፈተና የተቋቋመችው ና ምድር ሆና የቀጠለችው በጀግና ልጆቿ እንደሆነ እናቃለን ጥንት ዘመናዊ ወታደር ባልነበረበት ጊዜ ኢትዮጵያን ጣላት በመጣ ሰዓት የውጭ ወራሪ በመጣ ሰዓት ከያሉበት ተሰባስበው ነበሩት በነገስታቱ በነሰር ተሰባስበው ሀገር ሲከላከሉ ነበረ ከዛ እዛ ውስጥ የና አዷን ማንሳት እንችላለን በብዙ መልኩ ማለት ነው በዘመናዊ የጦር ማደራጀት እንግዲህ ሀሳቡን ከአጼ ቴድሮስ ጀምሮ እንደነበረ እናቃለን የታሪክ መጽሀፍትን ስናነብ ፍላጎቱ ነበራቸው አጼ ቴድሮስ በሚከፈለው ምናምን ለዚህ ሰራዊት ማደራጀት ከዛ በኋላ አጤ ሚኒሊክ ናቸውን ከ117 ዓመት በፊት ምንድን ነው የሚኒስትር ካቢኒ አይነት ነገር ፎርም ሲያደርጉ ከዛ ውስጥ አንደኛው የመከላከያ ሚኒስትር አድርገው ሀብተ ጊዮርጊስ ዲነድን በወቅቱ የሾሙበት ሁኔታ ነበረ ከዛ በኋላ ኢትዮጵያ ዘመናዊ የጦር ሳት አደራጅ ቆይታለች እስከ 1928 የጣሊያን ወረራ ድረስ ከዛ በፊትም ጽ ኃይለስላሴ የሞከራቸው ነገሮች ነበሩ ሰራዊት ለማደራጀት ለታ የጦር ትምህርት ቤት እንደዚህ ለመክፈት ሀሳቦች ነበሩ በኋላ ከጠላት መሄድ በኋላ 193 በኋላ ኢትዮጵያ ዳግም በጣሊያ እንድትወረር ዋናው ምክንያት የሆነው ዘመናዊ ና የሰለጠነ ጦር አለመኖሩ ተገንዝበው ቀዳሞ ኃይስላሴ የመኮንኖች ትምህርት ቤቶችን በሀረርም በሆለታም የተከፈተበት ዘመናዊ ጦር የተደራጀበት አየር ይል ባህር ኃይልም የተደራጀበት ሁኔታዎች ነበሩ እያለ እያለ በደርግም የነበረውን እናስታውሳለን ከዛ በኋላም በኢህደግም አሁንም ያለውን እናስታውሳለን እንግዲህ በሁሉም ስርዓቶች ውስጥ ያልተቀያየረው ነገር ምንድን ነው ኢትዮጵያውያን ለሀገር ለኢትዮጵያ ያላቸው ፍቅርና ክብር ወይም ለኢትዮጵያ መስዋዕትነት ለመክፈል ያላቸው ዝግጁነት ሁሉ ጊዜ አብሮ እንደነበረ ነው ሰራዊቱ ሁሌም እንደሚያደርገው ትናንትም? አባቶቹ እንዳደረጉት ዛሬም ሞቶ ኢትዮጵያን ሀገር ውስጥ ከሚነሱ ያልተገባ እንቅስቃሴ ውስጥ የሚገቡ ሀይሎችንም ስርዓት ያስይዛል በውጭም ደግሞ ኢትዮጵያን ከጠላት ይከላከላል ከዚህም ደግሞ ተሻግሮ ደግሞ በተለያዩ የሰላም ማስከበር ተልኮች ውስጥ እየገባ የኢትዮጵያንም ስም በአሁንታዊ እንዲነሳ ያደርጋል መልልህ ነው ያነሳውትኝ በተለይ በ1983 ለውጥ ከደርግ ለውጥ በኋላ የሰራዊቱ ቀን እንዳልከው ከሰራዊት እንዳልነበረ ኢትዮጵያም እንዳልነበረች መከላከያ የሚባል ነገር ከዛ ፊት እንዳልነበረ ታስቦ የመከላከያ ሰራዊት ቀን የካቲት ሰባት እንዲሆን ያ ደግሞ ያ ሰራዊት የተመሰረተበት ቀን ስለሆነና ምናምን የሚል የራሱን ናሬሽን ተፈጥሮ ነበረ እሱ ሲሰራ የነበረው ኢትዮጵያ ግን ወደድም ጠላንም ረጅም ታሪክ ያላት ብዙ ወደኋላ የሚመለስ ታሪክ ያላት ሀገር ነች እና የሰራዊቱ ታሪክ የሚቀዳው ከአባቶቹ ነው አባቶቹ ደግሞ የትላንት ኢትዮጵያን ናቸው ስለዚህ የመከላከያ ሰራዊት ቀን ተመልሶ በዚህ ቀን በጥቅምት 15 መሆኑ ለእኔ ታሪክን መልሶ ማገናኘት ጀግንነትን ወደኋላ መልሶ መስፋትና የኢትዮጵያን ቀጣይነት የኢትዮጵያን የትውልድ ተተካኪነት የሚያሳይ አድርጌንም ነው ስለዚህ የትክክለኛ ውሳኔ ነው በዚህ ቀን መከበሩ ትክክለኛ ነገርም ነው ሰራዊቱ ከትላንት የአባቶቹ ታሪክ ጋር ሪኮኔክት እንዲያደርግ መደረጉ ተገኝ ነው ብያስ በጣም ጥሩ አኗር በተለይ ስጢፋኖስ መጨረሻ አካባቢ የነሳው ጉዳይ አለ የታሪክን የማስቀጠል ጉዳይ ወደ ኋላ የመመለስ ና የማይካዱ ነገሮችን ተቀብሎ የምሄር ነገር እኛ የቤት ስራ ይመስለኛል ትርክታችን ምን መሳይ ነው የሚለውም በዚህ ውስጥ ብንየው ብያ አስባለሁ እኛ ስለ አገር መከላከያ ስሬት 117 ኛ ዓመት ስናስብ ከኢትዮጵያ ከዛም በፊት ነበረች 117 የዛሬ 117 ዓመት ደግሞ ያልነበሩ በጣም በርካታ ሀገሮች አሉ አሁን ያሉ ማለት ነው ስለዚህ በጣም በርካታ የአፍሪካ ሀገራትም ሌሎችም በአለም ላይ ያሉ ሀገራት ሳይፈጠሩ ኢትዮጵያ የመከላከያ ሰራዊትን ወይም ደግሞ የጦር ሚኒስትርን ያቋቋመችበትን ሁነት ወይም ደግሞ ታሪክ እንደ ትልቅ ወረት መውሰድ ያስፈልጋል በዛ ውስጥ ግን በተለይ 1983 ላይ የነበረውን የትርክት ለውጥ ስንመለከተው ምንድን ነው አስተምሮ የሄደው አሁን እንዴት ተማርንበት የሚለውን ብናየው በጎ ነው ብዬ ስለማስብ ነው በዋናነት በጣም ብዙዎች የደምና የአጥንት የአካል መስዋዕትነት የገበሩ ኢትዮጵያን በጣም የሚቆጩበት በተለይ በህይወት ያሉት የድርግ ሰራይት የሚል ስም ይሰጣቸዋል እንደምናስታውሰው 83 ላይ ል የፓርቲ ሰራይት አድርጎ የመመልከት ነገር መጣ ስለዚህ ከዛ በፊት የነበረው ሁሉ የስርዓት ወይም ደግሞ የፓርቲ አገልጋይ ነው የሚል ትርክትነ የተፈጠረበት በዛ ምክንያት ሰራይቱ የከፈለው ዋጋ ከቆብ ሳይቆጠር ጭራሽ ሌላ በደል እንዲደርስበት የሆነበትን ነገር እንመለከታለን እንደ አይነት ትርክቶች ግን አንተ ላይም ተመልሰው ይመጣሉ የሆነ ስርዓት በተቀየረ ቁጥር የኢህአዲግ ሰራዊት ነበር የነበረው ስለዚህ እንደውም ከኢህአዲግም በትልቁ ህወሀትን የሚያገለግል አብዛኛው ከአንድ ብሄር የሆነ ሰራዊት ነው ሲገነባ የነበረው የሚል ናሬሽን ይመጣል አሁን ድረስ ደግሞ መጥተው የሚመጡ ክርክሮች አሉ ይሄ የብልጽግና ስራዊት ነው ወይስ የመንግስት የሚል በጣም ጠንካራ ክርክሮች እንደ አይነት ነገሮችን ምንድነው ላነሳሉ የፈለኩት ትርክታችን የምንተርክበት መንገድ ለ የፖለቲካ ትርፍ ብለን የቀደመውን የምናጥላላበት መንገድ ራሳችንም ላይ ጭምር ነገ ነግበኔ ይባላል አደለ መቶ የዛ የጠላሃው ያጥላላሁ ነገር አንተም ላይም ሲደገም እንመለከታለን እና እሱ ምን አይነት ትምህርት ነው ሊሰጠን የሚገባው እንዲ አይነት ትርክት ልንገነባ ይገባሉ ወይስ ደግሞ የፖለቲካ ጉዳይ አይደለም ስለ መከላከያ ስናወራ ስለ ሉዓላይነት ግዛትን ስለማስጠበቅ ጉዳይ ነው የምናነሰው ና ታሪክና ትርክታችንን በወጉ ስንዘክረው በወጉ ቦታ ሰተን ስናጎለብተው መተናሉ ወይ መከላከያ ህዝብ ወዶት በህዝብ ልብ ውስጥ ገብቶ የኔ ነው እንዲባል ስናደርገው የኖር ነው እስከ ዛሬ በሄርንበት ጉዞ ውስጥ ወይስ ደግሞ የሆነ ፓርቲን ወይም ደግሞ ስልጣን የያዘ አካልን ብቻ የሚጠብቅ አይነት ተደርጎ እንዲጥላላና ብዙ በሚከፍለው ዋጋ ልክ እውቅና ምንድ የክብር እንዳያገኝ ስናደርገው ነው የኖር ነው ስለዚህ በዚህ ውስጥ ትርክታችንን በደንብ የምንፈትሸው የተሻለ ነው ስላሰ በጣም ትክክል በኢትዮጵያ ፖለቲካል ሂስትሪ ወይ ደግሞ አጠቃላይ ጉዞችን ውስጥ ኔሽን ቢልዲንጋችን ውስጥም የተሰበረ የተቋረጠና ያፈረስናቸው በጣም ብዙ ነገሮች አሉ እንደ ትውልድ ይህንን የተሰበረና የፈረሰን ነገር የመጠገን ሪኮኔክት የማድረግ ኃላፊነት ላይ ተገኘ ያፈረስ ነገር በጣም ብዙ ነው። የሶስት ሺህ ዘመን ታሪክ ነው ያለን የሆነ የስርዓተ መንግስት ይመጣና የመቶ ዓመት ታሪክ ነው ያለን ይል እንዴት ነው የምንግባቡ ለዚህ ነው የኢትዮጵያን ፖለቲካል ሂስትሪ የመጣንበትን የኖርንበትን ትልልቅ ማዕዘኖችን እያፈረስን ለመገንባት እየሞከር የመጣ ነው ናው ዋንስ የኢትዮጵያ የፖለቲካና የኢኮኖሚ የአጠቃላይ የኔሽን ቢልዲንግ ስብራቶች ምንድን ናቸው ተዘርዝሮ ሲነሱ አንደኛው የምንቸገረው በታሪክ በትርክት በተቋማት ጉዳይ ላይ በጣም ትልቅ ስብራት አለብን እሱን የመጠገን ደግሞ ሀላፊነት አለብን ናው ታሪክንም ትርክትንም ተቋምንም የመገንባት መልሶ የማዋቀር ጉዳይ ሲነሳ ጥሩ ምሳሌ ተደርጎ የሚነሳው መከላከያ ነው ለዚህ ነው መከላከያና የመከላከያ ተቋም ስርዓትን አገልግሎ አቅም ስርዓትን የማገልገል ኃላፊነት የለበት ሀገርን የማገልገል ኃላፊነት ያለበት ከስርዓት ጋር ጉዳዩ አይደለም ጠቅላላ ሀገሩን የመጠበቅ ጠቅላላ ኔሽኑን የማስቀጠል ትልቁ ኃላፊነት ነው ለዚህ ነው ወደ 1900 ሲመለስ ክብረ በዓሉን ከዛ ይጀመር ተብሎ ሲነሳ የመጀመረው በ ሺህ ዘመን ታሪካችን ውስጥ ትልቁ ስብራታችን ያከምነው ነው ብያምናል ህክምና ያስፈልገዋል ለኢትዮጵያ ሂስትሪ የኢትዮጵያ ፖለቲካል ኢኮኖሚ ህክምና ያስፈልገዋል አንደኛው ህክምና ተቋም ነው ከተቋመ መከላከያ ነው ለዚህ ነው ወደ 1900 ሲመለስ ሁለት ነገር ነው የሚያሳየ አንደኛው የኔሽን ኮንቲኒቲ የስቴት ኮንቲኒቲ መኖሩን ያረጋግጣል ሶስት ሺህ ዓመት የኖር ነው በተረት አይደለም ሶስት ሺህ ዓመት የኖር ነው ስርዓት ባለው መንግስታት ነው እሱን ደግሞ ማስቀጠያ ብቸኛ ነገር ተቋም ነው የተቋም ምሳሌ ደግሞ መከላከያ ይሄ ዋናውና ወሳኙ ነገር ነው የአፍሪካ ህብረት መቀመጫው እዚህ እንዲሆን ያደረገው የአፍሪካ ሀገራት እኛን የሚያዩን ቀጠናው የኢትዮጵያ ከለላነት ይፈልጋል ሲባል በዓለም ትልልቅ አይኖች ኢትዮጵያ ላይ ሲጣል ያኖረው የገበረው ህይወቱን መከላከያ እሱ ካቆመ በኋላ ነው የመጣው ቀሪው ለዚህ ነው እሱ ላይ በጣም ትልቅ ችግር አለ የኢትዮጵያ ፖለቲካል ሂስትሪ አመጣጣችን ብዙ ነገር ስብራት ስላለው ብያምናለሁ ናው እነዚህን ሁሉ መናወረው ለምንድ ነው መናወረው ፕራዮር ላይ አንደኛው ቀደም ብዬ ለማንሳት ነበከርኩት እዚ ገር የመጨረሻው የህልውና ማስጠበቂያ መከላከያ ሰራዊት የመጨረሻው ባይዞ በምንም አይነት ነገር በለው የአሜሪካ ዴሞክራሲ ጣራ ነክቶ በጣም በጣም ሄዶ ሄዶ ስርዓት አልበኝነት ሲገጥመው ችግር ሲገጥመው ካፒቴል ካፒቶል ሂልን ስርዓት አልበኞች ሄዶ ሲወሩት የመጀመሪያ የመጣው ሰራዊት ነው የውል ያደገ የሰለጠነ ሁሉን ነገር ጨርሻ ያለው የሚል ሀገር መከላከያ የመጨረሻ ምሽጉ እንደሆነ ያውቀዋል ናው ምስድ ነው በዛ ነው እዚህ ውስጥ መንግስት ስርዓት ተቋማት ሁሉም ባይኖሩ ምንም ነገር ፋንክሽናል ባይሆን መጨረሻ ላይ የሚረከበው ሀገሩን መከላከያ ምክንያቱም ለዚህ እሱ ላይ በደብ መተማመን ያለብን ይመስለኛል ለዚህ ነው እሱን ተቋም ማጎልበት ማጠንከር የሚያስፈልገን ሁለተኛው ይሄንን ቀን በስርዓቱ የምናስበው ይሄንን ቀን በስርዓቱ የምናስተካክለው ያለፉ ዘመናችንን ፖለቲካል ኢኮኖሚ ቀደም ብዬ የኢትዮጵያ የፖለቲካል ጉዞ ህክምና ስለሚያስፈልጋቸው ስብራቶቹ እዛ ውስጥ ደግሞ መከላከያ የሚባል ተቋምና ሰው ስላለ እዛ ውስጥ ያለን ህዝብ እዛ ውስጥ ያለን ኢትዮጵያዊ እስቴካለኝ ያውቁኛል ይረዱኛል እገባቸዋለው ሶ እነዚህን አይነት ሪኮግኒሽን የሚሰጥበት ቀን ነው ለዚህ ነው ልክ እንደዛ ሲሆን ሰራዊቱን ታጀግነዋለ የተሻለ የተሻለ ሀገሩ እንዲጠብቅ ታደረገዋል ሶስተኛው የመከላከያ ቀን የምናከብረው ተቋም ሪኢንቴግሬት የምናደርገው ስቴት ኮንቲኒቲ የሚደረገው ይ ሁሉ የሚሰራው ለወዳጅ መመኪያ ለጠላት ማስፈራሪያ ያስፈልገናል የሆነ አይነት ክብረ በዓል ከሌለ በስተቀር ወዳጅ ማቀም ጠላት ማቀም ዲተር የምታደረገውን መኖሩን ማሳየት አለብን እሱ በጣም ወሳኝና መሰረታዊ ነገር ነው ብያምናሉ ሶስተኛው በአብዛኛው የወለ ቀደም ብለ የጠቃቀስካቸው ቤዚክ ችግር የሚመስለኝ አንድን ሰራዊት ከአንድ ስርዓት ጋር ለማገናኘት መሞከር አንድን ሰራዊት ከአንድ መንግስት ጋር ለማገናኘት መሞከር የትኛውም የሲቪል ተቋማትን የትኛውም ፖለቲካል አጀንዳ ልታራምድ ስትፈልግ አንዳንድ ተቋማትን ልትጠቀም ችላል ልክ የተራ የፖለቲካል ወሬ ልታወራ ስትሞክር ተራ የፖለቲካል ቁማሩ ስለመግባት ስትሞክር መከላከያን የምትጨምረው ከሆነ አይ ቲንክ ጠቅላላ የዓለምን ስቴት ስትራክቸር የኢትዮጵያ ኔሽን ቢልዲንግ አታቀው ማለት በጣም ትክክል አይሆንም እሱ የውለ ሰራዊት ስልጠና ተሰጣ ይባልም ባይዞ ኢንዶክትሪኔት ነው የሚደረገው ማስረጽ ነው ሁለት ነገር ነው የምታጸርፀው ሀገር ሉዓላዊነት መስዋዕትነት ነው የምታሰርጸው ስነ ልቦናው ማተር ያደረጋል አንተ አንድ የቢሮ ኃላፊ ጋር ስለተጣላ ከሱ ጋር ያለህን የፖለቲካል እልህ ለማርገም በስነ ልቦና በጉልበት የተገነባውን ነገር በተራ ሚዲያ እና ስነ ልቦና ለማፍረስ መሞከር የመጨረሻውን ምሽግ ማፍረስ ለዚህ ይሄ በጣም በጣም ትልቅ ሪስክ መደረግ አለበት ብያምናል ናው መከላከያ ስርዓት ወለድ መከላከያ መስዋዕትነት ወለድ የትኛውም የመከላከያ ሰው ሲገባም እዛ አካባቢ ኢንቨስት ሲያደረግም ብቸኛው በጣም አልቲሜት ጎሉ ህይወቱን ለመገበር ነው የሚሄደው ህይወቱን ለመገበር ከቤቱ የወጣን ሰው ህይወቱን ለመገበር እድሜ ልኩን የለፋን ሰው በሳ ጥቅም ለማግኘት ሳይሆን የፖለቲካል አጀንዳን ከዚህ ጋር ቀምሮ ማምጣት አይ በጣም በጣም ክፋት ይመስለኛል ልክነ በተለይ አሁን ያነሳው ነጥብን በሁለት መልኩ በደንብ ማየት ያስፈልጋል ብዬ አስባለሁ ስለ ነገ ስናስብ ከእንዲህ አይነት ስህተቶቻችን አቋሞቻችን በደንብ ራሳችን መፈተሽ የሚገባን ይመስለኛል ስልጣን የያዙ ፖለቲከኞችም ስልጣን ለመያዝ የሚሰሩ ፖለቲከኞችም መከላከያን እንደ ፖለቲካ አጀንዳ ማስፈጸሚያቸው የማድረግን ልምምድ ማቆምና የቀደም ብለ ያነሳው መከላከያ የሚመሰረተው የሀገር ህሉናን ለማስጠበቅ ስለሆነ በዛ ልክ መረዳትና ከፖለቲካ ጨዋታ ለመውጣት በየትኛውም የፖለቲከኛ ምንድነ ይሄ ወገን ያን አምኖ መቀበል ያስፈልጋል ማለት ነው አንተ ለምትሰራው ስህተት መከላከያን እንደ ሽፋን የመጠቀም ነገሮችን በየትም በኩል ያለ በየትኛውም ጊዜ ማለት ነው ስለ 117 ዓመት ስለሆነ እያወራን ያለ ነው እስጢፋኖስ መለስ ብለን እንመለከታለን በተለይ ከብሔራዊ ጥቅማችን ጋር እንዴት ማዋሃድ እንችላለን የሚለውን የሪፎርምን ጉዳይ እናንሳዙ በትልቁ የሚነሳው ባለፉት አምስት ስድስት ዓመታት የመከላከያ ሰራይት ላይ ወይም ደግሞ አጠቃላይ የጸጥታና ደህንነት ተቋማት ላይ ስለተሰሩ ሪፎርሞች ደጋግመን አንስተናል ከዲሞክራሲ ተቋ ማት ግንባታ ጋር ስናነሳ ነበር በርከት ላለ ጊዜ በተለይ ጠንካራ ተቋም የመገንባት ልምምዳችንና ና ስራችን ምንድ ነበር ይመስለው የባህር ኃይል እንግዲህ እንደምናስታውሰው ለአመታት በተለይ የኢህአዴግ ስልጣን ላይ በነበረ ሰዓት የማናቀው ተቋም ነው ከዛ በፊት የነበራት ነች ኢትዮጵያ እሱ እንዲፈርስ ሆኗል ና ሰራዊቱም ተበትኖ እንዲቀር ነው የተደረገው ከዛ በኋላ ወይም ደግሞ አሁን ላይ ያንን መልሶ ማምጣት ነገር ሲኖር ትርክቱ አብሮ ይመጣ ነበር ካስተዋስ የት ላላቸው ባህር ነው የባህር ኃይል የሚያቋቁሙት የሚል ጥያቄ ሲነሳ ነበር ጎለጎን ቢሰራ ምን ችግር የባህር ኃይል እያቋቋምክ እንደገና ደግሞ የባህር በር ጥያቄ ብታነሳ ከፋት አይኖረም የባህር በር ጥያቄ አንስተ የባህር በር ካገኘ በኋላ የባህር ኃይል ከማቋቋም ጎን ለጎን የቤት ስራዎቻችን እንዲ የወትሮ አጀንዳዎች ሁል ማስጌድ ነውመከላከያ ማለት ኤቪዴ ሰራው እንጂ አስቀምጠው መከላከያ ኤቭሪዴ ስራ ላይ ነው እኛ የሆነ ሰዓት ስራ ላይ ኖረ ይችላል የወትሮ መዘጋጀት ዴ ናይት የሚሰራ ብቸኛ ኢንስቲቱሽን በጣም ለክል አዎ ስለዚህ ጎለጎን ማስኬድ ሲቻልም ጭምር የምንድነው ለትችት ለአሽሙር በጣም ሲጋለጥ እንደነበር እናስታውሳለን ሌሎቹ ደግሞ ሳይበርም እንደ አዲስ የተዋወቅ ነው ዘርፍ ነው ብዬ አስባሉ መከላከያ ሰራዊት ውስጥ ከዛ ውጭ ያሉትና የነበሩትንም በደንብ የማጠናከር ቢሮቸውንም አጠቃላይ የሰራዊቱንም ስነልቦና የመገንባቱን ነገር ስንመለከት ነበር በተለይ ያለፉትን አመታት የመከላከያ ሰራዊት ላይ የተደረጉ ሪፎርም እና የማጠናከር የማደራጀት ስራዎችን እንዴት መልክ መገምገም እንችላለን አለም አምስት ኛው የጀኔሬሽን ኦፍ ዋርፌር ላይ ደርሷል ወይም ደግሞ አምስተኛው ትውልድ የጦርነት ደረጃ ላይ ደርሷል ምን ማለት ነው የመጀመሪያው ጄኔሬሽን ኦፍ ዋርፌር ተብሎ የሚታወቀው ፊት ለፊት የሚደረጉ ጊያ ነው አድዋ ጦርነትን ብናይ የጣሊያንም ጦር መጣ ፍለፊት ትጋጠማለ ጋሻና ጦር ነውጨበጣ ውየሚባውው ሁለተኛው ኦፍ ዋርፌር የሚባለው ደግሞ የኢንዱስትሪ ምርቶችን ክላሽ ምናምን የቀላቀለ ውጊያ ሲሆን ፍለፊት አትገናኝም ምሽግ ትቆፍራለህ ከዚህ ሆኖ ፋብሪካ የተመረቱ መሳሪያዎችን ይዘ የምትዋጋበት ነው ሶስተኛው ጀኔሬሽን ኦፍ ዋርፌር ደግሞ የአየር ሀይልን የቀላቀለ ነው እንግዲህ እነዚህ ሜካናይዙ ምናምን መድፉ ምኑ የረጅም ርቀት የርቀት መጨመሩ እንዳለ ሆኖ ሶስተኛው ጀኔሬሽን ተብሎ የሚታወቀው የአየር ሀይልን የቀላቀለ ውጊያ ነው አራተኛ ጀኔሬሽን ተብሎ የሚታወቀው ውጊያ ደግሞ እነዚህም ሁሉ ፋብሪካም የሜካናይዝዱንም አየር ኃይሉንም የድሮኑንም ይቀላቀልና ሌሎች ስትራቴጂዎችንም ሲጨምር የሳይኮሎጂካል ዋርፌሮችን ውስጡ ሊያካትት ይችላል ለምሳሌ የኢራንንና የእስራኤልን ውጊያ በምናይበት ጊዜ ኢራንና እስራኤል ፊት ለፊት አሁን ውጊያ ያደረጉ ኢራን ግን እስራኤልን ለማጥቃት ፍትለፊት ከምትተኩሳቸው ባሊስቲክ ሚሳይሎች በተጨማሪ ለኢራን ቅርብ የሆኑ ማኑ ለእስራኤል ቅርብ የሆኑ ኤጀንቶችን ወይም ወኪሎችን ሃማስን ጋዛ ውስጥ አስቀምጣለች ሂዝቦላህ ሂዝቦላህን ደግሞ ሊባኖስ ውስጥ አለ እዚህ ደግሞ የመኑ ውስጥ ደግሞ ታስቀምጣለች አምስተኛው ዋር ጀኔሬሽን ተብሎ የሚታወቀው ደግሞ ፊዚካሊ ሳትሄድ የጠላትን የእዝ ማዘዣ ስንሰለት የትጥቅና ስንቅ ምናምን የምትላቸውን ነገሮች አንተ ፊዚካሊ ሳትሄድ በቴክኖሎጂ ማዳከም ማጥቃት ማጥፋት የሚለውን ነገር ይይዛል እንግዲህ ይሄ ነው የዓለም የቴክኖሎጂ ጦርነት ጄኔሬሽኖች ማለት ነው ከዚህ አንፃር ኢትዮጵያ ባለፈው እናስታውሳለን ፊልድ ማርሻል ብርሃኑ ከቻይና የመከላከያ ሰራዊ ጋር ውይይት አድርገው ስለ ፊ ጄኔሬሽን ዋርፌር ሲያወሩ ነበረ ን ዋር የምትለው እንግዲህ ቅድም እንዳል ነው አንተ ፊዚካሊ ጣላት ጋር ሳትሄድ ቴክኖሎጂን ተጠቅመ ወይንም የተለያዩ የቴክኖሎጂ ውጤቶችን ተጠቅመ ጠላትን የምታጠቃበት ስራትን መፍጠር ነው ያ ያካትታል የሳተላይት ሊያካትት ይችላል ድሮኖችን ሊያካትት ይችላል ሌሎች የሲስተም የሳይበር ስራቶችን ማዛባትን ሊያካትት ይችላል ስለዚህ ይሄ ሁሉ ደረጃ ላይ ሁሉ ደረጃ ላይ ባለፉት አራት አምስት ዓመታት እዚህ ሀገር ከተሰሩ ትልልቅና ሪኮግኒሽን ሊሰጣቸው ከሚገቡ ስራዎች መካከል በግሌ ማምነው መከላከያ ላይ የተሰራ ስራ ነው መከላከያ ካልነበረበት ወደ ነበረበት እንዲመጣ ተደርጓል ያ የሆነው ደግሞ ፊዚካሊ የተሰራ ስራ ብቻ አይደለም የመጀመሪያው መከላከያ ምንድን ነው የሚለውን ፍልስፍና ነው ሪዲፋይን የተደረገው በፊት መከላከያ የአብዮታዊ ዲሞክራሲ የመጨረሻ ምሽግ ወይም የመጨረሻ ዘብ ተደርጎ ነበር የሚቆጠረው ያንን ነው የተሻረው ለውጡም ተከትሎ የመከላከያ ሰራዊት የማንኛውም ስርዓት ወይም የማንኛውም አይዶሎጂ አገልጋይና ምሽግ ሳይሆን የኢትዮጵያና የኢትዮጵያ ብሔር ብሔረሰቦች የመጨረሻ ምሽግ ነው የሚለው ነገር ተቀምጧል ስለዚህ ሰራዊቱ የሚታነጸው ለአንድ ስርዓት ለአንድ አይዲዮሎጂ ለማገልገል ወይም የዛ አይዲዮሎጂ ጠባቂ የሆነው ሳይሆን የሚታነጸው ስርዓቱ ኢትዮጵያንና የኢትዮጵያን ብሔር ብሄረሰቦች ለመጠበቅ ነው ስለዚህ የመጀመሪያ ፋውንዴሽን ተሰራ ብዬ የማስበው የፍልስፍና ለውጡ ነው ከዛ በፊት የነበረውን ትቶ ኢትዮጵያና ኢትዮጵያዊነትን አስቀድሞ እነው ሰራዊቱ እየሰራ ያለው በኮድ ኦፍ ኮንዳክትም ብናየው በኦፕሬሽን አቅምም ብናየው በብዙ መልኩ ሰራዊቱ ተለውጧል እናስታውሳለን ጥቅምት 24 የተከሰተውን ነገር እናስታውሳለን በዛ ሂደት ውስጥ አሁን ኢትዮጵያውያን የተለማመድ ነው የመጣ በጣም ከትልቅ ይቅርታና አክብሮት ጋር ነውር ብዬ የምወስደው ነገር አለ ሰራዊት ላይ የሚደረግ ያልተገባ ገለጻዎች ሰራዊት ስናንቋሽ እንታያለን ሰራዊትን ባልተገባ መንገድ ስንገልጽ እንታያለን ሌላ ሀገር ነውር የሆነ ሌላ ሀገር እጅግ ወንጀል የሆኑ ነገሮች ኢትዮጵያ ውስጥ ሲደረጉ እናያለን ከሰራዊት ጋር አንድ ሰው ሊሞት ለህይወቱን ለኢትዮጵያ ለምትባለ ሀገር እሰጣል ብሎ የወጣን ሰው ሶሻል ሚዲያ ላይ ቁጭ ብለን ምን ሰዎች አለን ሚዲያ ላይ ቁጭ ብለን ምን ሰዎች አለን አንድ ለምሳሌ ፊልድ ማርሻል ብርሃኑን ብንወስድ ከአርባ አምስት ዓመት በላይ በሰራዊት ውስጥ ያገለግሉ ሰው ናቸው በቃ 45 ዓመት ሙሉ ኢትዮጵያ የምትባልን ሀገር ያገለገለን ሰው ካላከበርክ ማንንም የምታከብረው አንድም ወር ያገልግል ሰራዊት ቤት ሁሉ ጊዜ የምለው ሁለት ደረጃ ለኢትዮጵያን ደረጃ ባይኖርም አንደኛ ደረጃ ዜግነት መውሰድ ያለባቸው የሰራዊት አባላት ናቸው ለምን ህይወታቸውን ሊሰጡ ነው ሌሎቻችን በላባችን ልንሰጥ እንችላለን ለኢትዮጵያ ልንሰራ ልንለፋ እንችላለን ህይወታችንን ግን ልንሰጥ እንችላለን እነሱ ይሄንን ሁሉ አድርገው በተጨማሪ ደግሞ ህይወታቸውንም ሲሰጡ ይታያል ስለዚህ ሰራዊቱ የሚቀረጽበት መንገድ ባለፉት 3 አራት ዓመታት ተለውጧል ፍልስፍናው ተለውጧል የሰራዊቱም አደረጃጀት ተለውጧል ቅድም እንዳልከው ከዚህ በፊት አየር ኃይልም ብናየው ከምን ወደ ምን እንደመጣ ባለፈው አመት በነበሩ ትሬቶች ተመልክተናል የራሱ የድሮን ስኳድሮን ከመክፈት ጀምሮ በጥቁር በሳ ኤርሾ ተብሎ በታየው ትሬት ላይ ለመመልከት ችለናል። የእግረኛው የሜካናይዝድ ጦር ማነ ሰራዊት ክፍል ያለበትን ቁመና ይተናል የታጠቃቸውን ዘመናዊ ትጥቆችንም ተመልክተናል ከዛ በተጨማሪ ደግሞ የባህር ኃይልና አሁን እንደ አዲስ እየተደራጀ ያለው የሳይበር የምናምን ሰራዊትም በዚህ ውስጥ የሚካተት ይመስለኛል ስለዚህ ባለፉት ሶስት አራት አመታት ኢትዮጵያ ውስጥ ከተሰሩ ትልልቅ ስራዎች አንዱ መከላከያ ላይ የተሰራው ውጤታማ ስራ ነው መከላከያ ላይ ተሰራቢ ማስወኔ ከትልልቆቹ ነገሮች የመጀመሪያው የፍልስፍና ለውጥ ነው ከስርዓት ጠባቂነት ከስርዓት እስረኝነት ተፈቶ የኢትዮጵያና የኢትዮጵያ ብሄር ብሔረሰቦች ጠባቂ የሚሆንበት ፍልስፍና ውስጥ ገብቷል ከዛ በኋላም በቴክኖሎጂም ረቆ ዛሬ ሰራዊቱ አምስተኛ ጀኔሬሽን ኦፍ ዋርፌር የሚባለውን ና አለም የደረሰበትን የጦርነት ፍልስፍና ደረጃ ላይ እየደረሰ ነው ከዛ በተጨማሪም ሰራዊቱ ከመደበኛ የህግ ማስከበር እዚህም ዘም ወጥቦ የሆነ እንቅስቃሴ የሚያደርጉ አካላትን አሁንም እየቀጣ እና እያስተካከለ ከመቀጠል በተጨማሪ በተለያዩ የልማት ስራዎች ላይ የሚሳተፍ እንመለከተዋለን ከዛም ውጪ በስፖርቱም በኪነ ጥበቡም በምኑም በምኑም ብዙ ነገሮች አሉ ግን ይሄንን የሰራዊት ቀን ስናከብር መላ ኢትዮጵያን ማሰብ ብዬ ማስበው የትም አገር ሰራዊትን መናገር አሜሪካ አገር ህግ አለ የዩኒፎርም ኮድ ነው ምናምን የሚባል ካልሰሰጥኩ እና እዛ ላይ ማንም ሰው አክቲቭ የሆነን የሰራዊት ነው ዩኒፎርም የለበሰን ሰራዊት ባልተገባ መንገድ መግለጽ ባልተገባ አሁን ቅርብ ጊዜ ደግሞ ማህበራዊ ሚዲያን ጭምር አካተዋል ስለዚህ ሰራዊትን ባልተገባ መንገድ መግለጽ የሰራዊት አባላትን ባልተገባ ሁኔታ መግለጽ ለአመታት እስርን እንደዚሁም ደግሞ የተለያዩ ማህበራዊ አገልግሎት ቅጣቶችን የሚያስከትል ነው እና እርግጥ ጥቂቶች ናቸው እርግጥ የተወሰኑ ናቸው ግን ኢትዮጵያ ውስጥ ያልተገባ ልምምዶች አሉ ሰራዊትን ባልተገባ ሁኔታ መግለጽ እና ሰራዊቱ ሀገር ነው የሚጠብቀው ሰራዊቱ የመንግስት የሰጠውን አቅጣጫ ተከትሎ ነው የሚሄደው ስለዚህ ሰራዊቱን ከፖለቲካ አውጥተን ንየ ሰራዊቱ ስራውን ይስራ ጉዳያችንን ኬዛችንን ከፖለቲካና ከፖለቲከኛው ጋር ዲል እናድርግ እንጂ ሰራዊቱን ባልተገባ መንገድ እየገለጽኝ የዚህ ብሔረሰብ ሰራዊት የዚህ ግለሰብ ሰራዊት እየተባለ ወይንም ወይዚህ ሀሳብ እንመጣ ሐሳብን መጣጣለን አሁን የምታነሳቸው ጉዳዮች ከየት የመነጩ ናቸው ከፖለቲካ ብልሽትና ልማዳችን አይደለም ወይ ስለዚህ የቤት ስራችን ምን መሆን አለበት ከዛ አንጻር የሚለውን አጠር ያለ ድል ተወስደና እናጣቃላለን የተወደዳችሁ የአዲስ አበባ ቤተሰቦች እየተመለከታችሁ የአደመጣችሁ የምትገኙት ሀሳብ ላይን አዲስ ዋልታ ቴሌቪዥን ሬዲዮ ና የዲጂታል አማራጮች ነው ዛሬ በልዩነት የሀገር መከላከያ ሰራዊትን 117 ዓመት በአል መነሻ አድርገን ነው እየተወያየን ያለ ነው ስጢፋኖስ አበራ ነው አራብራና ስንታ አብረናችሁ እየቆየ እንገኛለን ስለምታወሱን ጊዜ አብራችሁ ስላላችሁ እናመሰግናለን አኗር ወደ ማጠቃለያ ሀሳቦቻችን ንሄድ ቀደም ብዬ ሳነሳል ይሄ ስለ ብሔራዊ ጥቅም ስትነካካ ስለነበረ ብሄራዊ ጥቅም እና ሰራዊት የሚነጥላቸው ላቸው ጉዳዮች አይደሉም የትኛውም ሀገራት ብሔራዊ ጥቅም ላይ የማታጠውና ቁጥር አንድሆነ የምታገኘው ሀገራት በደህንነታቸውና ህልናቸውን አስከብረው በሉአላይነት ክብር የመቆምን የመኖርን ጉዳይ ነው የምናነሰው እሱን ስናነሳ ደግሞ ለዓላይነትን ማስጠበቅ የግዛት አንድነትን ማስከበር የምንለው ደግሞ ሰራይት ነው በዋናነት የዲፕሎማሲ ምናም ጉዳዮች አሉ የመጨረሻው አማራጭህና ሳትዋጋ መፈራት የምችለው ደግሞ በጣም ጠንካራ የሆነ የመከላከያ ሰራዊትን ወይም ተቋማትን ስትገነባ ነው ለዚህ ነው ሀገራት በትልቁ ኢኮኖሚና የጸጥታ ተቋሞቻቸው ላይ የሚደክሙት በጀታቸው የሚያፈሱት በዛ ረገድ ስንመለከተው የሀገር መከላከያ ሰራዊትን አሁን ኢትዮጵያ ውስጥ ካሉ ዚህም ዛም ካሉ ግጭትና ውጊያዎች አሻግሮ መመልከት አይገባንም ወይ ምንድን ነው ስለ ሰራዊቱ ስናስብ የመመልከትና ኢትዮጵያን በየትኛው ስዕላችን ውስጥ ነው ማካተት ያለብን የሚለውን ቀደም ብሎ ስጢፋኖስም ሲያነሳ የነበረውን ነገር አብረን እንድናነሳው ብዬ ነው በዋናነት ስለ መከራከያ ሰራዊት ስናነሳ ስለ ኢትዮጵያ ሉዓላይነትና አንድነት መሆን መቻል አለበት አሁን በየጊዜው የሚገጥሙን ፈተናዎች መሻገራችን አይቀርም እነሱን ስንሻገር አሁንም ደግሞ መከላከያ ሰራዊቱ አገር ውስጥ ጉዳይ ላይ ብቻ አይደለም ስለ አልሸባብ ልናነሳ እንችላለን በተለያዩ የእኛ ጎረቤቱ ሀገሮች እንደምትመለከታቸው ብዙዎቹ በጣም ፈራጃ ይልምትላቸው ያልጸኑ ውጌ ያለባቸው ሀገራት ጭምር ስላሉ ይችላሉ እነሱንም ጭምር ስናስብ ስለ ሰላም ማስከበር ጉዳይ ስናስብ ከሀገር የሚሻገሩ ጉዳዮች አሉ እነሱን ሁሉ አካተ መመልከት ያለብን ይመስለኛል ስለ መከላከያ ስራይ ስናነሳ ማለት ነው ስለዚህ የሉዓላይነትህን የምታስከብርበት የመጨረሻ ጋሻ ና ምሽጌ ነው ብለህ የምታስበውን ከብሔራዊ ጥቅማችን ጋር አስተሳስረን ስንመለከት በትልቁ ሳትዋጋ ማሸነፍ ወይም ደግሞ የመፈራት አቅምህን በጣም ማሳደግ ትልቁ የቤት ስራችን ይመስለኛል ያሉን የሸበቡን የፖለቲካ ልዩነትና አንድ አለመሆን የትርክት ልዩነቶች እንደተጠበቁ ሆኖ በትልቁ ግን ባንግባባም ጭምር ተግባብተን የበለጠ መስራትና ማዋጣት ያለብን እንደህን ጉዳዮች ላይ ይመስለኛል በታሪክ ጥሩ ምሳሌ ያለን ብያ ምናሉ አዱ አድል አለምን ነው ይላል ቢከፈል አለምን ካሸነፉ ብቸኛ ጥቁር ቀለም ያላቸው ኢትዮጵያውያን እንደሆኑ ይነገራል ይህንን ሰራዊት ይህንን ህዝብ ይህንን ስነልቦና ስኬላፕ አድርገን አሁን በቀጠናውን በአለምም አንደኛው የሚፈራ ሀገር ማድረግ ነበረብን ይህን ሁሉ ያዛባው የኢትዮጵያ የፖለቲካል ኢኮኖሚ ጉዞ ነው የኢትዮጵያ መንግስታት አመጣጥ አካሄድ ችግር ናሬሽን ነው ሶስት በጣም መሰረታዊ ፕሮብም አንደኛው ኢንስቲቱሽኑን በስርዓቱ እየገነባ ነው አልመጣንም ይህንን ተቋም በስርዓቱ ካልገነባ ነው አንዴ አለኝታ የሚሆን አንዴ የሚጠበቅ ተቋም ካላቆሙ ነው በስተቀር ለሚቀጥለው ትውልድ የምናስተላለፈው ትርክትና ነገር አይኖረን ሁልጊዜ ተቋም ማተር ያደረጋል የኢትዮጵያ አየር መንገድን እንደዚህ ልባችን ሞልተን የምንናገረው ቀጠናው ላይ ያሉ ሀገራት አልሸባብን በልኩ የሚያስተናግደው የኢትዮጵያ መከላከያ ሰራዊት አለም ትልልቅ ሴኪሪቲ ካውንስል እንኳን የሰላም ማስጠበቅ ጉዳይ ሲነሳ ኢትዮጵያን በቀዳሚነት የሚጠራው ታሪክ የመጣው በዚህ መንገድ ስለሆነ ነው ይህንን አሳድገ ነው ቢሆን ኖሮ በጣም መሰረታዊ ችግርን ቀርፈ ነበር ብያምናለሁ ለዚህ ነው ኢንስቲቱሽን ቢልዲንግ በጣም ደካማ ነበርን ለዘመናት የኢትዮጵያ ሪፎርም የኢትዮጵያ የፖለቲካ ለውጥ ከመጣላቸው አንደኛው ትልቁ ትልቁ ተቋም መከላከያ ነው ብያ ምናል ምክንያቱም በተቻለ መጠን መከላከያ ሰራዊትን የስርዓት አገልጋይ ላለማድረግ ተሞክሯል ይህ በጣም ጥሩ መንገድ እስከ ያደረጋል ብለን አናምንም ይህንን የስርዓት አገልጋይ የማይሆንበት ዋነኛው ምክንያት መንግስት የተመረጠ መንግስት የሚቃወመው የማይፈልገው ሰው ይኖራል መከላከያ ግን እንደዛ አይደለም መረጥክም አልመረጥክም ኖርክም አልኖርክም የዚህ ሀገር አስጠባቂ እሱ ነው እሱን የማቆየት ኃላፊነት አለብን ይሄ አንደኛው ኢንስቲቱሽን ማጽኛ መንገድ ነው ለዚህ ነው አካታች መሆን እንዳለበት ይነገር ነበረ ዘላቂ እንዲሆን ይጠበቅ ነበረ ያለፈውን ዘመን በስርዓቱ አጥንቶ አሁን ያለንበትን የመከላከያና የጦር ቴክኒክ አውቀው መጪውን የመስራት ግዴታ አለብን እሱ መንገድ ላይ ያለ ነው ብያምናለሁ ናው እነዚህ ሁሉ ሲሰበሰቡ መከላከያ ተቋምን በሰውና በስርዓት ለመገንባት መሞከር ጥሩ ነው እሱን ለማድረግ ሲሞከር ነው ኢንስቲቱሽን የሚባለውን ነገር በስርዓቱ የምናቆመው ብዬ አምናለሁ። ሁለተኛው ይህንን ናሬት ማድረግ ይህንን መተረክ ወደ ህፃናት ትምህርት ቤት ሚዲያ ሀገር ይሄንን ናሬት ካረከው በስርዓቱ በሙቪ በፊልም በሙዚቃ ሰው ስነልቦና ገ ይደርሳል በሚባሉ ጉዳዮች ጉዳይ በሙሉ ናሬት መተረክ አለብን ስንተረክ የሚቀጥለው አስር ዓመት በስርዓቱ ከተረክ ነው በእርግጠኝነት አስተማማኝ እስከዛሬ የመጣብንን ህመም እናስታካለን ብያምናል ሶስተኛው ይህ ሀገር የእምነት ሀገር ነው ይህ ሀገር የሃይማኖት ሀገር ነው ኢትዮጵያን ጠብቃት የሚል ጸሎት እኮ ያለን ህዝቦች ኢትዮጵያን ጠብቃት ማለት ኢን አዘር ወይ ሀገሩን የሚጠብቀውን እኮ ቤተሰቡን ትዳሩን ጠቅላላ ነገሩን ትቶ ላይገናኝ ሊኖር ላይኖር በማይታወቅ ጉዳይ ለኢትዮጵያ ምሎ የወጣውን ኢትዮጵያዊ ኢትዮጵያን ጠብቃት የሚል ጸሎት ያለው እናት አለችው ቤተሰብ አለሁ ናው በእምነት ደግሞ ሀገሩ እንዲጠብቅ ማጽናት ደግሞ ያስፈልጋል ው የኢትዮጵያ ስቴት የሚቀጥለው ለዚህ ነው በዚህ መንገድ ከወሰድ ነው በእርግጠኝነት ጥሩ መንገድ ላይ እንቆማለን ብዬ አምናለሁ ናው እነዚህ ነገሮች በደንብ ማሰብ እንዳለብን ስለሚሰማኝ ነው ከናሽናል ኢንትረስት ጋር ስታገናኘው አይ አንድ ሁለት ሶስት ሀገራት መጠቃቀስ አሪፍ ነው ለዚህ ጥሩ ምሳሌ ተደርጋ የምትጠቀሰው ኢራን ነች የውለ መከላከያ ሰራዊት ስራው ሴኪሪቲ ብቻ አለም ሴኪሪቲ አንደኛው ነገር ነው ሁለተኛው ሶስተኛው የዓለምን የአንዳንድ ሀገራትን ኢኮኖሚክ ኢንዱስትሪ የመያዝ ሀላፊነት አለበት የኢራን ኢኮኖሚ አንደኛው ምዕራፉ ሚሊተሪ ነው በሱ የሚመረት ነገር ነው ሀገሩን የሚያመርተው ለምመሰለ ትልልቅ ኢኮኖሚ አንቀሳቃሽ ኃይል መከላከያ እንዲሆን የሚጠበቅበት በቀዳሚና ወሳኙ ነገር መከላከያ ኦርደር ስርዓት የሚቀጥለው በስርዓት ነው በዲስፕሊን ነው ዲስፕሊን የሆነ ተቋም ደግሞ ኢኮኖሚ ስትከተው ፕሮዳክቲቭ ይሆናል ምርታማ ነው የሚሆነው ይህን ምርታማነት ነው የምታሰራጨው ሁለተኛው ሀገር ራሽያ ነች ራሽያ የሚሊተሪ ኢኮኖሚ ነው ያላት ይባላል ብዙ ነገሯ የምታመርተው በዛ ወይ እንደሆነ ይታወቃል ናው የአሜሪካ ሰራዊት ቀላል ፕሮዳክቲቪቲ ያለው እንዳይመስለ ባለፈው ስናነሳ ነበረ ሴኪሪቲ ካውንስል ላይ የተቀመጡት ሀያላኑ ሀገራት ድምፅን በድምፅ የሚሽሩት ሀገራት መሳሪያ በማምረት ከአንድ እስከ ሶስት ይዘውታል ፕሮዳክቲቪቲ ምርት ነው የሚያመርቱት ናው ውስጥ የሀገርን መከላከያ እንዴት እንዲሆኑ የምትፈልገው ቀጠናውን የመቆጣጠር ሀገሩን የመጠበቅ ህዝቡን አስተማማኝና በጣም በልበ ሙሉነት እንዲራመድ የማድረግ ኃላፊነት የኛ ነው ብያስባሉ ይለ ራሻ ውስጥ በሚሊተሪ ጉዞ የሄደ ራሻ ውስጥ የሚሊተሪ እርከን አልፎ ሲኒየር የሆነ ሴኪሪቲ ሰው የትኛውን ቦታ ላይ እኛ እንደዚህ እንኳን እያወራን ቢሆን የመቆም የማስተናገድና ቦታ የመስጠግ ግዴታ አለብን ኔሽኑን ኢንትረስቱን የምታገናኘው በዚህ መንገድ ነው ብዬ አምናለሁ ነው ይህንን የመስራት ግዴታ አለብን ኮመን ሚስቴክስ ኢትዮጵያዊ ተጽዕኖ ፈጣሪ ነኝ የሚል ሚዲያ የያዘ ቤትኛውም ጉዳይ ላይ ለማውራት የሚሞከር ኮመን ሚስቴክ ብዬ ማም ነው ሰራዊቱን ከፖለቲካል አጀንዳ ጋር ማጣበቅ ኮመን ሚስቴክ ነው የኢትዮጵያ ይህን መነጠል የሚቻልበት ዘመን መቼ እንደሆነ አላቅ ናው እሱ በጣም መሰረታዊ ስህተት ነው የኢትዮጵያ ይህን ማስተካከል አለብን ስርዓት የሚያስተዳድረውም መከላከያ መንካት አይችልም ማስተዳድረውም መንካት አይችልም መከላከያ ዲፍረንት ስትራክቸር ነው ያለው ይህንን የማስጠበቅ ኃላፊነት ኛ ሁለተኛው መከላከያ ሰራዊት የሚገባው መከላከያ ሰራዊት ህዝብና ኢትዮጵያዊ እናቶችና ወላጆች ልጆቻቸውን የሚልኩት ጥቅም ለማግኘት አይደለም ህይወት ለመገበር ነው የሚገባው ሌላ ነገር የለም ይሆን የወታደር ቤተሰብ ወታደር ነው ይባላል እያንዳንዱ ወታደር ከሞት ጋብሮ ይተኛል ይባላል ወታደር አንድም ቀን ከዘወተር ስራው ተናጥቦ ያቅም ይባላል ጫማውን ሳይፈታ የሚያድረው የዘወተር ስራ ስለሆነ ነው ይህን ሁሉ የሚሆነው ግን እኔ አንተ ልጆቻችን ቤተሰቦቻችን በሙሉ በስርዓቱ እንደንሄድ ይህን የመስራት ሀላፊነት አለብን ብያምናል እነዚህ ሁሉ ሲጠቀለሉ አልቲሜትሊ የኢትዮጵያ ሲቪል ሰርቪስ ተቋማትን ኢንተርቴን በምናደረግበት መንገድ የኢትዮጵያ የፖለቲካ ፓርቲዎችን በምናስተናግድበትና በምናወራበት ቋንቋ የኢትዮጵያን ፖለቲካል ታሪክ በምናስተናግድበት መንገድ መከላከያ ሰራዊትን ለመስራት መሞከር የማትፈልጉት የማትወዱትን ሀገር መስራት በሌላ አገላለጽ መገናኛ ብዙሃን ላይ በስርዓቱና በስርዓቱ የተገነባ ኔሽን ኔሽን የሚባለውን ጉዳይ ኢንዶክትሪኔት የተደረገን ኢትዮጵያ በሙሉ በሚዲያ ለማፍረስ መሞከር አይ መሳሪያ ከማቀበል የተለየ ጥፋት የሉ ጥሩ እንቋጭ የዛሬ ቆይታችንን ስጢፋኖስ ሁለታችሁ ያነሳችሁት አለ በተለይ ከፖለቲካ አመለካከት ጋር በተገናኘ መከላከያ ሰራዊትን ደባልቆ የመመልከት ማለት ነው ድጋፍም ያላቸው ተቃውሞም ያላቸው መከላከያ ሰራዊቱን በአልተገባና ላልተቋቋመለት አላማ የመሳል ስም የመስጠት እንዲ አይነት ጉዳዮችን የዘንድሮን የመሪ ቃል ወይም ደግሞ እሳቢውን ስንመለከት የመከላከያ ሰራዊትን ቀን በፈተናዎች እየተገነባ የመጣ ሰራዊት ይላል 117 ብቻ ሳይሆን ከዛም የቀደሙ አመታትን ኢትዮጵያ የመጣች ሀገር ነች ስለ አድዋ ብናነሳ የኢትዮጵያ አረንጓዴ ቢጫ ቀይ ሰንደቅ አላማ ለበርካታ የአፍሪካ ሀገራት ቀለ መሆኑ የተዋሰው ከኢትዮጵያ የነፃነት ተምሳሌትነት ጋር በተገናኝ ነው እና በዛ ውስጥ ኢትዮጵያ ነፃነቷን አስከብራ መታለች የውስጥም የውጭም ፈተናዎች እየገጠሟት እዚህ ደርሳለች ስንል ብዙ ፈተናዎችን እየተሻገረች ማለት ነው አሁን ያሉ ፈተናዎች አሉ በዋናነት የሀገር ውስጥ ፈተናዎች አሉብን ጎልተው የሚታዩ ማለት ነው ስለዚህ እነሱ ነገሮች መሰሉኝ አሁን ቀደም ብለን ስናነሳቸው የነበሩት የተለያዩ የፖለቲካ ተቃርኖቻችን የጥቅም ግጭቶቻችንና አለመጣጣሞቻችን በንግግር በውይይት በድርድር መፍታትና በፖለቲካዊ ጉዳዮች ፖለቲከኞች ተነጋግረው መፍታት የሚችሏቸው ጉዳዮች ጭምር ለመከላከያ ሰራዊቱ ምንድ ይሄ ያልተገባ ስያሜን እስከ ማሰጠት ሲደርሱ እንመለከታል ና እነሱን ነገር ቆም ብሎ የመመልከትና ሰራዊቱን ለብቻው የመመልከት የፖለቲካ ልዩነቶችንና አለመጣጣሞችን በንግግር በድርድር እየፈቱ የመሄዱ ትልቁ የቤት ስራችን መስሎ ይሰማኛል የአንድ ሀገር መከላከያ ሰራዊትን የሚገነባው በትልቁ የግዛት አንድነቱን ሊያስጠብቅ በጣም ጠንካራ ተፈሪ ሀያ የሆነ ሀገር ለመገንባት በሚያልምበት ውስጥ ነው እንጂ የሀገር ውስጥ ግጭቶች የሚቀጥሉ ናቸው የሀገር ውስጥ ግጭቶችን ብቻ እየፈተው ኖራለሁ በሚል ሳቢ አደለም መከላከያ ሰራዊትን የሚገነባው የትኛውም ሀገር ላይ ማለት ነው ስለዚህ መከላከያ ሰራዊትን የሚያቋቁሙት ሀገራት በጣም ጠንካራ እንዲሆንላቸው የሚፈልጉት በአለም አቀፍ ግንኙነታቸው በጣም ተሰሚነት ተደማጭነት ተጽዕኖ ፈጣሪነት አቸው ከፍ እንዲል ስለሚፈልጉ ነውና ከብሔራዊ ጥቅማቸው ጋር በትልቁ አገናኝተው ነው ብሔራዊ ጥቅም የሚጠበቀው ግን የሀገር ውስጥ ጉዳይህን ሳንድል ሳታደርግ አደለም መከላከያ ሰራዊት ስለ ግዛት አንድነት ስለ ነው የሚያስበው ስንል ውስጥ ያለው ችግር ተባብሶ ሀገር የሀገር ህልውናን የሚያሳጣ ሆኖ ከተገኘ መከላከያ መከላከሰሬቱ አይመለከተውም የምትለው አይደለም ስለዚህ እነዚህ ሁሉ ጉዳዮችን ታሳቢ አድርገን የቤት ስራዎቻችን ምንድን ናቸው መሪ ቃሉ ጋር በደንብ የሚተያይ ይመስለኛል በፈተናዎች እየተገነባ የመጣ ስንል በተለይ የውጭ ፈተናው የምንመለከተው ነው ኢትዮጵያ አንድ ብሔራዊ ጥቅሜ አለ ብላ የምታስበው ቀይ ባህርን ጉዳይ ስጠይቅ ምን አይነት ከበባዎችና ተቃውሞዎች የሚመጡባት እንደሆነ እየተመለከትን ነውና እንዲህ አይነት ጉዳዮች ላይ ትኩረትህን እንድታረግ ተፈሪነትን እንድትጨምር ግን የሀገር ውስጥ ጉዳዮቻችንን በፍጥነት እየቋጩ በንግግር በፖለቲካዊ መልክ ባላቸው ጉዳዮች እየፈቱ መሄድ የሚያስፈልግ ይመስላል ቀደም ብላችሁ እንዳነሳችሁት ህይወቱን ሊገብር ወደ ስልጠና ካምፕ የገባን ሰራዊት ባልተገባ መልኩ አይንክ በጣም ብዙ የሚሰብረው እኮ ስነ ልቦና ጉዳይ ነው አደለ ቃል ከምንም በላይ ይሰብራልም ያድናልም እና እሱን ሁሉ ስናስብ የቤት ስራዎቻችን በጣም ጠንካራና ከባድ ይመስሉኛል የኢትዮጵያን ህሉ የሚፈታተን የሀገር ውስጥ ችግር አለ ያለመመ ከመከላከያ አቅም በላይ ሊሆን የሚችል ሀይል ኢትዮጵያ ውስጥ የለም። አሁን ባለው ተጨባጭ ሁኔታ ማለት ነው መከላከያ ላይ የሚወረወሩ የትኛውም ዱላዎች የኢትዮጵያውያን ናቸው ብዬ ደግሞ በግሌ ያለም የጠላት አጀንዳዎች ናቸው ስድቡም ምናምኑም ያልተገባ ስም የመስጠቱም አጀንዳው የአጀንዳው ባለቤቶች የኢትዮጵያ ታሪካዊም ወቅታዊም ጠላቶች ናቸው ለነሱ ሽፋን የሰጡ እነሱ የገዟቸው በእነሱ ለነሱ ራሳቸውን አሳልፎ የሰጡ ኢትዮጵያውያን ግን የኢትዮጵያ መከላከያ ሰራዊትን በመንካት እንትን በማድረግ ተሳትፎ እያደረጉ ነው ብዬ አስባለሁ ምንም ሰራዊቱ በ በግል ተነሳሽነት በግል ፍላጎት ተነሱ ምንም ያደረገው ነገር የለም የትኛውም የኢትዮጵያ ክፍል ላይ ማለት ነው ህግ የሚያስከብርባቸው ቦታዎች አሉ አማራ ክልል ሊሆን ይችላል ኦሮሚያ ክልል ሊሆን ይችላል ከዚህ በፊት በነበረው ትግራይ ክልል ውስጥም ሲያደርጋቸው የነበሩት ነገሮች እንዳሉ የምናውቃቸው ናቸው በዛ ሂደት ውስጥ ግን ባልተገባ መንገድ ለመግለጽ የሚሞከረው ነገር ኢትዮጵያን የማፍረስ ኢትዮጵያን የማዳከም ሰፊ እቅድና አጀንዳ አካል ነው ብዬ ቅድም እኳ አወራን እኮ ስለ ፊፍዝ ጄኔሬሽን ዋርፌር ስለ አራተኛው ትውልድ የጦርነት ጀኔሬሽን ስናወራ አንደኛው ምንድን ነው ጠላትን ሳትዋጋ ማፍረስ ነው ጠላትን ሳትዋጋ የማፍረስ ሂደት አካል ደግሞ አንደኛው ኢትዮጵያውያንን አያይዞ የያዘውን እና ኢትዮጵያን ያቆመውን ምሰሶን መንካት ነው ያ ምሰሶ ደግሞ መከላከያ ነው ስለዚህ ኢትዮጵያን በታሪካቸው እንዲህ አይነት በጣም ታራ የሆነ ተግባር ውስጥ ገብተው ያቃሉ ብዬ አላስብም አሁን ባለው ሁኔታ ላይ ነው ማረኩኝ ልኮ እየተባለኩ በሶሻል ሚዲያ ላይ ሲገለጽ እናያለን በጣም በሚያሳፍር ሁኔታ ማለት ነው የትኛውም አንድ ማህበረሰብ ሰለጠንኩ ካለ አንድ የሰለጠነ ማህበረሰብ መገለጫዎች መካከል አንደኛው እና ትልቁ ነገር ህግና ስርዓት ማክበር የትም ሀገር ላይ ሰራዊት ቁም ሲል ይቆማል ሰራዊት ሂድ ሲል ይኬዳል እንጂ ከሰራዊት ጋር ቆሞ ኮንፍሮንት የሚደረግበት ሁኔታ አይኖርም የትኛውም የፖለቲካ ጥያቄ ቢኖር የትኛውንም የፖለቲካ ጥያቄ ይህን የምታስፈጽመው በፖለቲካ መንገድ ነው እንጂ በጉልበት በነፍጥ በምናም በምናምን አንስተ ሰራዊትን ባልተገባ መንገድ እየገለጽክ መብቴን እየጠየኩ ነው መብቴን እያስከበርኩ ነው ልትል የምትችልበት ሁኔታዎች የሉም እንዳልከው ኢትዮጵያ ውስጥ ህዝብ ጥያቄዎች ጥያቄ የሚያነሳ ህዝቦች አሉ የትኛውም አካባቢ ላይ እነዛ ጥያቄዎች ግን የሚቀርቡት በወጉ እና በስርዓት የሚቀርብበትን አውድና መንገድ ተከትሎ እንጂ ጥያቄዎች መቅረብ ያለባቸው መሳሪያ ተይዞ እንትን እየተደረገ እዛይ ይሄ ከህገወጥነት ነው ህገወጥ አካሄድ ነው ኢንጀነራል ስለዚህ የምክክር ኮሚሽን የምናምንናም ተብሎ የተዘረጉ የውይይትና የንግግር መንገዶች እንዳሉ እናቃለን እዛውስጥ ገብቶ ተሳትፎ ማድረግ ነው የሚገባው እንደነት ችግሮችን ለመፍታት ነገር ግን ይሄን ቀን በምናከብርበት ጊዜ ኢትዮጵያውያን ኢትዮጵያ ትላንትም የነበረችው ዛሬም ያለችው ነገም የምትቀጥለው ጠንካራ ሰራዊት እና ጠንካራ ሰራዊት ስለገነባች ነው ስለዚህ ይሄን ቀን ስናከብር ስለ ሰራዊት ክብር ስለ ሀገር ክብር ስለ ሀገር ፍቅር የምናወራ ከሆነ ሰራዊቱን እያከበርን ሰራዊቱን ለሰራዊቱ ዋጋ እየሰጠን ነው የትም አለም ላይ ከሰራዊት ማከብር ማህበረሰብ አሜሪካ አሜሪካን አውሮፓ አውሮፓን ፈረንሳይ ንሄድ እንግሊዝ ንሂድ የትም ብንሄድ እስራኤልን ብናይ ቻይናን ብናይ ሩሲያን ብናይ ሰሞኑን ስንላቸው የነበሩት ሀገራት ውስጥ ብንሄድ ሀገር የቆመው በሰራዊት ነው ኢትዮጵያ የቆመችው በሰራዊት ነው ስለዚህ ሰራዊት ማክበርን የአንድ የስልጣኔ መገለጫችን እንደሆነ ማወቅ ይኖርብናል ይህንን ደግሞ ከትውልድ ትውልድ ማስተላለፍ አለብን ስለዚህ እንደዚህ አይነት በዓላት የሰራዊት ቀን በዓላት መከበር ያለባቸው በተለይ በትምህርት ተቋማት ውስጥ ነው በተለይ በ የተለያዩ አካባቢዎች ነው አንዳንድ ተቋማት አሉ ለሰራዊቱ የሆነ ቅናሽ የሚሰጡ ምናምን የሚሰጡ እንደዚህ እንደዚህ የሚያደርጉ እንትኖች አሉ እና ሰራዊት አከበርን ማለት አገር አከበርን ማለት የሚለውን ኮንሰፕት ልንወስድ ይገባል ብያስባል በጣም ጥሩ አኗር በተለይ ከፖለቲካ የቤት ስራዎቻችን ጋር ስቴፋኖስ ያነሳው ነው ቅድም ሳነሳለ የነበረው የኛ የፖለቲካ ልምምድ ኋላ ቀር መሆን ዛሬም የማድባት ጥያቄዎች የተለያዩ ጥያቄዎች አሉ መንግስት የሚያምናቸው ና እነሱን ጥያቄዎች በየትኛውም ወገን በንግግር ለመፍታት የምንሄድበት ርቀት ውስን መሆን አለመተማመናችን ለመከላከያ ሰራዊቱ ዋጋ እንዲከፍል ያስገድዱታል ከትኩረቱ እንዲናጠብም ጭምር እያደረጉት ነው የሚሉ ክርክሮች ናቸው እነዛ ያልተገቡ ሲጋሳባቸው ጭምር ችግሩ ምንድነው ስለ የትም አለም ላይ ጥያቄዎች ሁሉም ማህበረሰብ ጥያቄ አለው ጥያቄውን ግን ጥያቄ የሚቀርብባቸው መንገዶች አሉ ጥያቄውን የሚጠየቀው አካል ጥያቄውን መልስ ካልሰጠለ ጥያቄው እሱን መልስ የምታሰጥባቸው ሌሎች መንገዶች አሉ እንጂ መሳሪያ

የዚህ ሀገር የመጨረሻው አቅም የሚሰበሰበው መከላከያ ውስጥ እንዳለ መታሰብ አለበት የመጨረሻው ነገር ምክንያቱም ሁሉም ሀገራት እዚህ ጉዳይ ላይ ብዙ የሚያከራክር ነገር ያላቸው አይመስለኝም ሁለተኛ ለዚህ ነው መከላከያውን አለመንካት ጤነኝነት ነው ከመከላከያው ጋር የምናወራው ነገር በሙሉ እያወራን ያለ ነው ከድንበር ጋር ነው እያወራን ያለ ነው ቀጠናው ላይ ከተሰበሰበ በጣም በጣም ያልተገባነ አጓጎል አጓጉል ውስጥ ለመክታት ከሚፈልግ ሀይል ጋር ነው እሱን አለማንካት መሰረታዊና ወሳኝ ነገር ነው ናሽናል ኢንትረስት ብለን እስከዛሬ የምናወራባቸው ጉዳዮች ላይ በሙሉ የኢትዮጵያ መከላከያ ሰራዊት ነው የሞተው ወደ ፍለጋ በጣም ብዙ ኢትዮጵያ ሞተዋል ወደ የሚባለውን ጉዳይ በፖለቲካ ካጣን በኋላ በፖለቲካ ቲንኪንግ በተሳሳተ መንገድ ካጣን በኋላ መልሰን ደግሞ የምናመጣው መከላከያው ጋር የሚጠብቀው የሚያድነው እሱ ስለሆነ የአየርም የሰማዩም የምድሩም የሚጠብቀው እሱ ስለሆነ እሱ ላይ በጣም ነገር ሁለተኛ የአባይ ግድብ እዚህ ደረጃ ሲደርስ እናስታውሳለን ምን ያህል ሙከራን የተደረገው ፌሮ ሲሚንቶ ለማመላለስ የተደረገው ጉዞ ላይ ያሁሉ መውት ያሁሉ አደጋ ማን ሲጋፈጠው ነበረ ይህንን ማስተዋስ ይህንን ማክበር በጣም ያስፈልጋል ያው ለዚህ ሀገር ላይ የፖለቲካ የሚባል ጉዳይና ናሽናል የሚባል ጉዳይ ፖለቲካ ፓርቲዎችም የፖለቲካ ተጽዕኖ የሚፈጥርም ሰው የሚያውቀው አይመስለኝም እድሜ ልካችን እንደተምታታብ ያለው እንደ ተምታታብን ስለ ፓርፐዝ ነው ይህን መለየት አንፈልግም እስከ ጠቀመን ድረስ የትኛውም ነገር እንተኩሳል የትኛውም ነገር እንጠቀማል አገሩ ፈረሰ አልፈረሰ ቲንክ መረዳት የሚችል ፖለቲካል ኤሊት ማግኘት በጣም እየተቸገር ነው ብያስባል ሱ በጣም መሰረታዊ ነገር ለዚህ ነው ወደብም የአባይ ጉዳይም መከላከያ ጉዳይም ናሽናል ኢንትረስት የሚባሉ ጉዳዮች ናቸው እዚህ ጉዳይ ላይ ዲል ስናደረግ ምን እያፈረስን ምን እያቆመን እንደሆነ እንኳን እየገባን አይደለም ብለን በተደጋጋሚ በጨዋ ደንብ ለመለው ኢትዮጵያ የምናነሳው ሰፊው ህዝብ በእነዚህ ሶስቱ ጉዳዮች ላይ የጸና አቋም አለው የሚል ስትሮንግ አቋም ባይሆን ኖሮ ልጆቹን ሰራዊት ጋር እሱ ትረስት ነው ያኖረን አኗር ም ስጢፋኖስን በጣም አመሰግናለሁ የተወደዳችሁ የአዲሱ አልታ ቤተሰቦች በሀሳብ ላይ ልዩ ቆይታችን የ117 ኛውን የሀገር መከላከያ ሰራዊት መነሻ አድርገን የተለያዩ ጉዳዮችን እያነሳን ቆይተናል በቀጣይ ስንመለስ ግን በተለመደው የሀሳብ ላይ ቅርጽ የተለያዩ ጉዳዮችን ከሀገር ውስጥም ከውጭ መራርጠን በትንታኔ እንመለሳለን ስጢፋኖስ አበራ አኗር አብራርና ስንታየ ውሀባተ ስለ ዋሳችሁን ጊዜ እያመሰገን በዚህ እንሰናበታለን ጤና